ሰላም ሰላም ጉድ የባሳፕቲ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም? እኔ አለሁ እግዚአብሔር ይመስገን። ዛሬ እንግዲህ ከዩቲዩብ ወጣ ያለ ትምህርት ነው የማሳያችሁ ማለት ነው። እንግዲህ በየጊዜው ምንድነው ስለ ዩቲዩብ ስለ ኮምፒውተር በካታጎሪ ከፋፍዬ አስተምራለሁ ማለት ነው። እንግዲህ ምንድነው የኔ ቻናል ላይ ባሳፕቲ ቻናል ብላችሁ ሰርች ብታረጉ ከዛ ወደ ቻናል ፎቶን በመንካት ወደ ቻናል ትገቡና ፕሌሊስት የሚለውን ብትነኩት በካታጎሪ ከፋፍዬ ስለ ዩቲዩብ መማር ምፈልጉ ካላችሁ ላይ በዩቲዩብ የሚሆን ስለ ዩቲዩብ አስቀምጫለሁ። ስለ ኮምፒውተር ደግሞ ያው የኮምፒውተር አስቀምጫለሁ ማለት ነው። እንዲሁም ደግሞ ወደፊት ደግሞ ስለ ሃኪንግ እና መማር የምፈልጉ ደግሞ ካላችሁ ኮሜንት ላይ አስቀምጡልኝ፣ ያንንም ቪዲዮ ሰርቼ ደግሞ በፕሌሊስት አስቀምጥላችኋለሁ ማለት ነው። እንግዲህ ዛሬ ምንድነው ላሳያችሁ የፈለኩት አንድ ፋይል ቢኖረን ወይም ደግሞ ለሰው ማሳየት የማንፈልገው ፋይል ሊኖረን ይችላል። ለምሳሌ የተለያየ መረጃ ሊኖረን ይችላል እና ኮምፒውተራችን ሌላ ሰው ቢዋሰን ብናውስ፣ ያው ኢትዮጵያውያን ስለሆነ እንዋዋሳለን፣ ስለሆነ ኮምፒውተራችንን ለሰው ብናውስ ከዛም በኋላ ያ ሰው ፋይሉ ሊያይብን ይችላል። ግን ያንን ፋይል እንዴት አድርገን መደበቅ እንደምንችል ማለት ነው፣ ከኛ ውጪ ማንም ሳያውቅ ያንን ፋይል እንደብቀዋለን። ከዛም በኋላ ምን ይሆናል? ያ ፋይል ኮምፒውተራችን የተለያየ ቦታ የተለያየ ሰው ጋር እንኳን ቢዟዟር ያ ፋይል ማንም ሊያዩ አይችልም ማለት ነው። ያንን መረጃ እንግዲህ አሁን አሳያችኋለሁ ማለት ነው። እሺ፣ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ ባሳፕቲ ይባላል። ሰብስክራይብ በማድረግ ከጎን ያለችውን የደውላ ምልክት በመንካት ኦል ማድረጋችሁን አትርሱ። ላይክ እና ሼር በማድረግ ደግሞ አበረታቱ ማለት ነው። እሺ፣ አሁን ይኸው እዚህ ጋር እዚህ ፒሲ የሚለው ላይ እሄዳለሁ። ያው ዊንዶው 10 ነው ኦፕሬቲንግ ሲስተም ማለት ነው። እሺ፣ አሁን ምንድን የምናደርገው እስቲ ወደ አንድ ፋይል እንሂድ። ለምሳሌ እናንተ የፈለጋችሁት ዴስክቶፕ ላይ ዶክመንት፣ የተለያዩ ቦታ ላይ ፋይል አስቀምጣችሁ ንበል፣ ወይም ደግሞ ዲ ላይ ወይም ሲ ላይ የሆነ ፋይል አላችሁ ንበል። እኔ እንግዲህ ያለኝ ፋይል የት ነው? ሚውዚክ የሚላለ ሚውዚክ ላይ እገባለሁ። እንግዲህ እንደምታዩት እዚህ ጋር ይሄ እንትን ነው፣ ሳውንድ ናቸው፣ ኤምፒ3 ሳውንዶች ናቸው፣ ቪዲዮም አለ እና ደግሞ ድምጽ ናቸው፣ ኤምፒ3 ሙዚቃ ናቸው እዚህ ጋር ያሉት ማለት ነው። ሶ እነዚህ አሁን እኔ በጣም ነው የምፈልጋቸው ነበር። እነዚህ ፋይሎች ለእኔ በጣም አስፈላጊ ናቸው፣ ወይም ደግሞ ምናልባት ዶክመንት ሊኖር ይችላል እዚህ ውስጥ እና ያንን ዶክመንት እንዴት አድርጌ መደበቅ እችላለሁ የሚለው ምንድነው የምናደርገው። አሁን ለምሳሌ ሁሉም እዚህ ጋር የምታያቸው ፋይሎች ሁሉም የምፈልጋቸው ቢሆን ምንድነው የማደርገው? ኮንትሮልን ይዤ ኮንትሮልን ሳለቅ ይህንን አካትልም ምናልኩኝ ኮንትሮልን እንይዝና ኮንትሮልን አንለቀውም። እዛው ኮንትሮልን እንደያዝ ነው ኤን ስንይዝ ሙሉ ማርክ ይሆናል ማለት ነው። ሙሉ ሁሉም ይገባሉ። ከዛ ሁሉንም እንትን ደብቀዋለሁ ማለት ነው። ምንድን ማድረገው እዚሁ ላያቸው ላይ ላዩ ላይ ራይት ክሊክ አረግና ከስር ፕሮፐርቲ የምትላለች የምትታያችሁ ከሆነ ፕሮፐርቲ የምትላለች እሷን አንድ እንነካታለን። ከዛም በኋላ ሃይድ የምትላለች እዚህ ጋር አይታችሁታል። ሃይድ የምትሏን ራይት ቲክ እናረጋታለን። ከዛ አፕላይ ከጎን ደግሞ ኦኬ እንለዋለን። እንደምታዩት ፋይሉ ጠፋ ማለት ነው። ያው እዚህ ጋር ማንበብ ትችላለች። ዚስ ፎልደር ኢዝ ኤምፕቲ፣ ይህ ፎልደር ባዶ ነው ብሏል። እንግዲህ ማንም ሰው ወደዚህ ኮምፒውተሪን የኔን ኮምፒውተር አሁን ማንም ሰው መጥቶ ቢከፍተው ይህ ፋይል የለም ማለት ነው። ዝም ብሎ ሌላ ነገሮችን ይጠቀማል፣ ግን ፋይሉን ተደብቋል ማለት ነው። ይህ አንደኛው ሴኪር መንገድ ነው ማለት ነው። እሺ እንግዲህ ይህንን የደበቅነውን ፋይል ደግሞ እኛ ራሳችን ልክ ኮምፒውተሩን እጃችን ከገባ በኋላ በፈለግነው ታይም ላይ ፋይሉን ማየት ማውጣት ፈለግን እንበል፣ እንዴት ነው ሾው የምናደርገው፣ እንዴት ነው የምናወጣው ማለት ከፈለጋችሁ ደግሞ ከላይ እንደምታይ ሆም አለ፣ ሼር አለ፣ ቪው አለ። አሁን እኛ የምንነካው ቪው የሚለውን እንነካለን። ከዛን እዚህ ጋር ኦፕሽን የምትላለች እሷን እንነካታለን። ከዛን ቼንጅ ፎልደር ኤንድ ሰርች ኦፕሽንስ የምትሏን እንነካታለን። ከዛም በኋላ እንደዚህ ሲመጣ ይሄንን ቦክስ ያመጣልናል። ከዛም በኋላ እዚህ ጋር ቪው የምትላለች ቪውን እንነካታለን ማለት ነው። ከዛን እዚህ ጋር ዶን ሾው ሃይድ ፋይል ፎልደር ኦር ድራይቭ ይላል። ይሄ እንዳይታይ ነው ዶን ሾው እያለን ነው። ስለሆነ እኛውን ማሳየትን ይፈለግነዋል። ስለሆነ ከስር ያለችዋል ሾው ሂደን ፋይል ፎልደር ኤንድ ድራይቭስ የሚለውን እሱን እንነካዋለን። ከነካኑ በኋላ ምን እንደምናደርገው አፕላይ ማድረጋችን አንርሳ። ብዙ ጊዜ ቶሎ ኦኬ አንበል
ፋይሎች ክራሽ ሊያደርጉ ኮራፕት ሊያደርጉ ስለሚችሉ አፕላይ ካልን በኋላ ኦኬ እንለዋለን። ይህ ምን ሆነ? ፋይሉ ወጣ። አያችሁ፣ በፊትና የአሁኑ አንድ አይደለም። የበፊቱ ድምቅ ያለ ነው፣ የአሁኑ ግን ድብዝዝ ብሏል። አያችሁ፣ ድብዝዝ ብሏል። አሁን ለምሳሌ አንዱ ቪዲዮ ላይ ራይት ክሊክ ነክቼ ፕሮፐርቲ ባረገው እዛው ሂድን ነው የታችሁታል። ሂድን ሆኖ ተቀምጧል ማለት ነው። አሁን እሺ፣ ምንድን ነው የምናደርገው? ይሄው ፋይሉን ከፍተን እዚሁ መጠቃቀም እንችላለን፣ ወይም ደግሞ እንደነበረው ወደፊት እንደነበረው ማድረግ ከፈለግን ደግሞ ያው እንደዛው ኮንትሮል ፕላስ ኤ እናደርግና ላዩ ላይ ራይት ክሊክ ፕሮፐርቲ፣ ከዛን ይሄ ድብዝዝ ያለው ነገር እንዲጠፋ ሂደን የምትለዋን ራይት፣ በፊትም ራይት ስለነበረች እችኛዋን እንነካታለን። አፕላይ ኦኬ ስንለው አያችሁ ድምቅ አለው፣ አሁን ደምቋን ማለት ነው። እሺ አሁን ደግሞ በሌላ መንገድ ሰርች ኦፕሽንስ ላይ ምናምን ገብተን ማውጣት በቀላል መንገድ ደግሞ ላሳያችሁ። አሁንም እዛ ኮንትሮልን ይዘን ኤ እንነካለን፣ ከዛን ራይት ክሊክ ፕሮፐርቲ፣ ከዛን ሂደን ፋይል ይሄው ሂደን አረጋለሁ፣ ኦኬ እለዋለሁ። አሁን እንግዲህ አልጠፋም፣ ምክንያቱም ምንድነው ቀደም እዛ ላይ ሴቲንግ ላይ ገብቼ ሾው ስላደረኩት ነው። ሁሌ ማስታወስ ያለባችሁ እዛ ሴቲንግ ውስጥ ከገባችሁ የግድ ማስተካከል አለባችሁ። እንዴት ነው የሚስተካከለው? አሁንም እዛው ተመልሰን ቪው ላይ እንሄዳለን። ከዛን ኦፕሽንስ ቼንጅ ፎልደር ኤንድ ሰርች ኦፕሽንስ፣ ከዛን ቪው የምትላለች ቪውን እንነካታለን። እዚህ ጋር ዶን ሾው ከሆነ ዶን ሾው አድርጌ አፕላይ ሳረገው ይሄ ነገር ይጠፋል። ሾው ካረኩት ግን ሾው አድርጌ አፕላይ ብለው ፋይሉ ይመጣል። ሂድን እንኳን አድርጌው እዚህ ጋር ኦኬ ሃይድ አድርጌው እንኳን እንደምታዩት አንዱ ቪዲዮ እንኳን ከፍቼ ባየው ሃይድ ነው የታችሁታል። ሃይድ ብሎ ቲክ አድርጎታል፣ ግን ምንድነው እያሳየ ነው። ሃይድ ብሎ እያሳየ ነው፣ ምክንያቱም ለምንድነው እዚህ ሰርች ኦፕሽን ላይ እዚህ ላይ ምን ሆኗል ማለት ነው፣ ሾው ስለሆነ ዶን ሾው ካረግነውትን አይታይም ማለት ነው። ይሄ አንደኛው መንገድ ነው። እሺ እንግዲህ ደግሞ እዛ ሁሉ ውስጥ እዚህ ውስጥ ምናምን ሳንገባ ደግሞ እዚህ ውስጥ ምናምን ሳንገባ በቀላሉ እንዴት ፋይሉን ደግሞ ማውጣት እንችላለን የሚለው ደግሞ ከፈለጋችሁ ምንድን ነው የምታደርጉት? እዚህ ቪው ላይ እንሄዳለን። ከዛን እዚህ ጋር ሂድን አይተምስ የምትለዋን አንዴ ስንነካት ፋይሉ ይመጣል። አያችሁ ሂድን ፋይል ይመጣል ማለት ነው። ፋይሉ በቀላሉ እዛ ውስጥ ሳንገባ እዚህ ውስጥ ገብተን ምናልባት ሊጠፋብን ስቴፕ ድንገት የሚጠፋብን ይችላል ብላችሁ ካሰባችሁ እዚች ጋር ሂድን አይተምስ ትሉታላችሁ ማለት ነው። እሺ ይሄኛው እንግዲህ አንደኛው መንገድ ነው ማለት ነው። በነገራችን ላይ እዚህ ጋር አንድ ነገር ልነግራችሁ የምፈልገው ምንድን ነው፣ ስለ አንድ ቪዲዮ አሁን ለምሳሌ ይሄ ቪዲዮ አለ፣ ይሄ ቪዲዮ አለ፣ ይሄ ሁሉም አሉ። ፎርማታቸው ምንድን ነው? አሁን ለምሳሌ MP4 እና MP3 መሆኑን እዚህ ጋር በምን ላይ ልትሉ ትችላለች። ምናልባት እዚህ ጋር ይህን ስከፍቶ ሙዚቃ ስለሆነ የሙዚቃ አይከኖችን እና የቪዲዮ ቪልስም ስላመጣ በዛ ልለዩ ትችላላችሁ። ግን ከዛ በተጨማሪ ደግሞ እንዴት አድርገን ማወቅ እንችላለን የሚለው ይኸው እዚህ ጋር ቪውስ የሚለውን ትነካላችሁ። ከዛ ፋይል ኔም ኤክስቴንሽን፣ ይሄ ተጨማሪ ነገር ነው ማሳያችሁ፣ ከርዕሱ ጋር የሚገናኝ አይደለም። እንዲሁ ተጨማሪ ቲፕ ቦነስ ልስጣችሁ ብዬ ነው። እዚህ ጋር እንደምታዩት አንዱ አለም ዶት ኦጂጂ የሚላለ ዶት ኦጂጂ ማለት ከቴሌግራም ላይ ቪዲዮ ስታወርዱ ሙዚቃዎችን ስታወርዱ ፎርማቱ ልክ እንደ ኤምፒ3 እንደሚባለው ዶት ኦጂጂ ይባላል። እሺ ይሄ ቪዲዮ ደግሞ ቪል ሲሆን ዶት ኤምፒ3 ይሆናል ማለት ነው። ይሄ ፊልምስ ደግሞ ስንት ምንድን ነው ካላችሁ ደግሞ እዚህ ጋር ምንድን ነው ርዕሱ በጣም ረጅም ስላደረገው ራይት ክሊክ ሪኔም ስታደረጉት አያችሁ መጨረሻ ላይ ዶት ኤምኬቪ የሚባል ፎርማት ነው ማለት ነው። እንግዲህ ይህንን ይመስላል። እንግዲህ ደግሞ ያለፈ ቪዲዮ አንድ ቪዲዮ ሰርቼ ነበረ። ምንድን ነው እዛ ቪዲዮ ላይ የሰራሁት ለምሳሌ ያህል እዛው ላይ ልመለስ እና ይሄ ዘ ሬድ ሲ የሚል ዳይቪንግ ሪዞርት ምናልባት ካላያችሁት ፊልም ዩት ስለ ኢትዮጵያ ነው የሰሩት እስራኤላውያኖች የሰሩት ፊልም ነው ማለት ነው። ሲያስወጣቸው ከኢትዮጵያ ያሉትን እስራኤል ጁሽያኖችን ሲያስወጡ የሚያሳዩ ፊልም ነው። እሱም ማየት ደስ የሚል ፊልም ነው ዩት እና አሁን ለምሳሌ ይህንን ፊልም ምንድን ነው የምናደርገው ወደ መጽሐፍ መቀየር ፈልጉ። አሁን ለምሳሌ ይህን ፊልም መጽሐፍ ወደ መጽሐፍ መቀየር ስፈልግ ምንድን ነው የምናደርገው? እዛ የሰራሁት ቪዲዮ አለ፣ ያለፈ ቪዲዮ የሰራሁት አለ። እንግዲህ ገብታችሁ ማየት ትችላላችሁ ማለት ነው። ወደ ተለያዩ ነገር ለምሳሌ ኤምፒ3 የሆነን ወደ ኤምፒ4 ወደ ኤምፒ3 እንደገና ደግሞ ፊልሞችን ወደ መጽሐፍ
ወደ ሙዚቃ ፎርማቱን እንዴት መቀየር እንደምችል ያለፈ ቪዲዮ ይሰርቻለሁ ገብታችሁ ማየት ትችላላችሁ ማለት ነው። አይፕ ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ በቀጣይ ቪዲዮዎች ደግሞ እንሰራላችሁ ምንድነው እንግዲህ እስቲ ራይት ክሊክ ሊንካ ፕሮፐርቲ ከዛ እዚህ ጋር እንደምታዩት ኢንስቶልድ ሚሞሪ ራም የሚለው 4GB ነው። እንግዲህ ኮምፒውተር ላይ እቺ የዚህ ኮምፒውተር ጂቢ ራሙ ስንት ነው? 4GB ነው። ይህ ራም ምንድነው አገልግሎቱ የሚጠቅመው ኮምፒውተራችንን ፈጣን እንዲያደርገው ፈጣን ፕሮሰስ እንዲያደርገው ማለት ነው። የተለያዩ ሶፍትዌሮች በሚጭን ጊዜ ስታክ እንዳይሆን ምን ያደርገዋል ይሄ ራሙ ፈጣንና ቶሎ ቶሎ ኮምፒውተራችን እንዲሄድ ያደርጋል። እና አሁንም ምን ማሳያችሁ 4GB ራም ነው እንዳሳያችሁ፣ ግን ይሄ 4GB ራሙ ደብል ማድረግ ትችላላችሁ 8GB ራም። ይህ ምንድነው ኮምፒውተር 8GB ራም ያለውን ጂቢ መግዛት ሳይሆን ፍላሻችሁን በመጠቀም ወይም ደግሞ ሚሞሪ ካላችሁ ሚሞሪያችሁን በመጠቀም ራማችሁን እንዴት ማሳደግ እንደምትችሉ በቀጣይ ቪዲዮዎች የምሰራ ይሆናል። አይሆን ቪዲዮ እንደወደዳችሁልኝ ተስፋ አደርጋለሁ። ፕሊስ ላይክ እና ሼር፣ አዲስ የሆናችሁም ሰብስክራይብ በማድረግ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ